እላችኋለሁ ክርስቶስ ብሏልና ሃሌሉያ እስኪ አንድ ሰው ጮክ ብሎ የስሙ ኃይል ይበል እስቲ አምላኬ በሉ እስቲ ጠላቶቼን በሉ ወደ ፊታቸው ይጣላቸው አሜን እግዚአብሔር ቃል ሲናገር በፊልጵስዩስ ምዕራፍ 2 ከ6 እስከ 11 ድረስ እንደዚህ ይላል እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ በመስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይሆም የመስቀል ሞት እንኳን የታዘዘ ሆነ በዚህ ምክንያት እግዚአብሔር ያለልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ለዚህ ቃል ይጨበጨባል የጌታችን የኢየሱስ ክርስቶስ ስም የተባረከ ይሁን። አሜን። ይሄንን መጽሐፍ ስታነቡ ብዙ ጊዜ አንብባችሁታል ወይ ደግሞ ብዙ ጊዜ ሰምታችሁታል። ግን አንድ የሆነ ምስጢር አለ እግዚአብሔር አምላክ ዛሬ የሚነግራችሁ። ልክ ይሄ ምስጢር ሲገባችሁ ላያችሁ ላይ ያለው ቀንበር ለሁለት ይሰበራል። አሜን። ጠላቶቻችሁ ወደፊት ይወድቃሉ። አሜን። ኢየሱስ በሉ እስቲ አንድ ሰው ጮሆነ። ኢየሱስ። ይሄ በአማርኛ ኢየሱስ የተባለው ቃል አክቹአሊ አማርኛ ብቻ አይደለም ይሄ ኢየሱስ የሚለው ቃል የላቲን ወርድ ነው ግን ከዛ በፊት ኢየሱስ የሚለውን ቃል የሚነግረን የሽዋ ከሚለው ቃል ጋር አገናኝቶ የሚመጣውን ሐሳብ በማየት ነው። የሽዋ ማለት በሂብሩ አዳኝ ማለት ነው። አሜን። የሽዋ ማለት ምን ማለት ነው? አዳኝ ማለት ነው። በእንግሊዘኛው the savior በአማርኛው ደግሞ ኢየሱስ ወይም በላቲን ኢየሱስ ማለት ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር የጌታን ስም የሚጠራ ሁሉ ምን ይላል? እንግዲህ የዳነበት ምክንያት ከስሙ ተነስተው ነው። ኢየሱስ የሚባለውን ስም የሚጠራ ሁሉ ምን ይላል? አንድ ሰው ጮሆ ከፍ ባለ ድምጽ ይናገር ምን ይላል? አዎ ስለዚህ አንድ ሰው ኢየሱስ ሲል ምን ማለቱ ነው? አድነኝ ማለቱ ነው። እስቲ አንድ ሰው ይናገር ኢየሱስ በሉ እስቲ። አንድ ሰው ኢየሱስ ሲል ምን ይያለ ነው? ሃሌሉያ። ስለዚህ አሁንም ደጋግማችሁ ኢየሱስ ማለታችሁን አጣቋር ምክንያቱም ኢየሱስ ማለት ምን ማለት ነው? አዳኝ ማለት ነው። እግዚአብሔር አምላክ ይሄንን ስም ከስሙ ትርጉም ባለፈ በመንፈሳዊ ዓለም በሶስቱም ዓለማት እግዚአብሔር እንደቀባው ይናገራል። አሜን። እግዚአብሔር አምላክ እስቲ እንደዚህ ብሎ ታጠገባችሁ ያለው ከስም ጉዳይ አለው ብሎ አልተናገረም አንድ ሰው። እግዚአብሔር በሚክንያት የሚቀባ አምላክ ነበርና ከቁጥር 6 እስከ 8 ላይ ስታዩ ይህ ኢየሱስ ክርስቶስ የተባለው ሰው ሆኖ የመጣው አምላክ የነበረው ጌታ ከዛ በፊት ከ6ኛው እስከ 8ኛው ቁጥር ያደረገውን ነገር ይናገራል። ይሄንን ያደረገውን ነገር ሲነግረን በዛው ውስጥ አንድ ነገር እናያለን። ይሄው ምንድነው? አንዳንዶች እንደ አምላክ የሚያስቧቸው፣ አንዳንዶች አምላክ ብለው የሚጠሯቸው፣ አንዳንዶች አዳኝ ብለው የሚጠሯቸው፣ አንዳንዶች እንዲሰገድላቸው እንኳን ለብዙዎች የሚናገሩት ያላደረገውን በዚህ ምድር በሰማይም በሚታየውም በማይታየውም ዓለም ማንም ያላደረገውን ነገር አድርጎታ ያላችሁ። ስለዚህ እግዚአብሔር አምላክ ከ6 እስከ 8 ስታነቡ ዝርዝሩ ይነግራችሁና 9ኛው ቁጥር ላይ ሲደርሱ በዚህ ምክንያት ብሎ ይላል ኢየሱስ ክርስቶስ የተቀባበት
ከስሙ ሁሉ በላይ ያለው ስም የተሰጠበት ምክንያት ከስድስተኛው ቁጥር እስከ ስምንተኛው ቁጥር ያለው ምክንያት ነው ማለት ነው። ይሄንን በደንብ ስሙ። ማርያም አላረገችውም፣ ሚካኤል አላረገውም፣ ገብርኤል አላረገውም፣ ወይም የሆነ ጻድቃን አላረጉትም። በሚታየውም በማይታየውም ያደረገ የለም። ከስድስት እስከ ስምንት ያለው ቁጥር የተደረገው በአንዱ በእግዚአብሔር ልጅ በኩር በሆነው በእግዚአብሔር ልጅ በክርስቶስ ኢየሱስ ብቻ። እግዚአብሔር ይሄንን ምክንያት አየና ስም ሊሰጠው ፈለገ። ሀጃቫዲ ጋቦ ሶ ፕሮዲያም። ይህ ስም ምን አይነት ስም ነው ስትሉ፣ የተቀባ ስም ነው። እንዴት ነው መቀባት ስትሉ፣ ሶስቱንም ዓለማት ጠቀሰ። ሰማይን አነሳልን፣ ምድርን አነሳ፣ ከምድር በታች ያለውን አነሳ። ሰማይን ሲያነሳ ይህ የምናየው ሰማይ ብቻ አይደለም። ሰማይ ከዚህ ሶስት ሰማይ እንዳለ እግዚአብሔር ቃል ይናገረናል። ይህ የሚታየው ሰማይ ግን የእርኩሳን መናፍስት ወይም ደግሞ ገዢዎች፣ አለቆች፣ ስልጣናት የሚኖሩበት ንፍቀ ክበብ ነው። ይሄ ሰማይ ያ የምናየው ሰማይ ከዚህ በላይ ሌላ ሰማይ አለ። ያ ሰማይ ደግሞ እግዚአብሔር በብርሃን መልአክ የላካቸው ወይም የፈጠራቸው ቅዱሳን መልአክ የሚኖሩበት ስፍራ ነው። ሁለተኛው ሰማይ። ሶስተኛው ሰማይ የእግዚአብሔር ዙፋን ያለበት ወይም ረግሱ እግዚአብሔር ያለበት ዙፋን። እነኚህ ሶስት ሰማያቱን ጠቀሰና ሰማይ ብሎ በሰማይ ሃሌሉያ ሃሌሉያ። አንድ ሰው ጮሆ አሜን ይበል። የብርሃኑም የጨለመውም በሰማይ ከዛስ በምድር አለ። ምድር ደግሞ ይሄ የሰው ፍጥረት ያለበት ምድር የምትባል ዩኒቨርስ አለች። እቺ ዩኒቨርስ ምድር የሚባለው ዩኒቨርስ ውስጥ የሚኖሩ ሰዎች በእግዚአብሔር ሐምሳል የተፈጠሩ እንደኔና እንዳናንተ ስጋ የለበሱ ሰዎች ወይም እንስሶች ወይም በስጋ የተፈጠሩ ማናቸውም ሁሉ በምድር እንዲኖሩ የተፈቀደላቸው ማለት ነው። ስለዚህ የኛውንም ዓለም ጠቀሰ። ከምድር በታች እነዚህ ታታሩስ ወይም አጋንንቶች ወይም ፒቶፌል ወይም ጥልቁ ሲኦል ቼንድ ወይም የታሰሩ አጋንንቶች አለቆች የሚኖሩበት ከዚህ ምድር በታች አጋንንቶች በምክንያት ነው የሚወጡት። ለምክንያት ነው የሚወጡት፣ ለአታክ ነው የሚወጡት። ከወጡ መኖሪያ የላቸውም። ከወጡ ግን የሰው አካል ይፈልጋሉ። እነሱ ደግሞ መኖሪያቸው ከዚህ ምድር በታች ነው። እነሱንም ዓለሞች አድሬስ አረገና በሶስቱም ዓለማት ውስጥ እንዲሰለጥን ጉልበት ያለው ሁሉ እንዲንበረከክ እግዚአብሔር መጣና ይሄንን ስም ቀባው። ከዚህ ምድር በታች ያሉ አጋንንቶች፣ እርኩሳን መናፍስቶች፣ ሊፈረድባቸው በሰንሰለት የተያዙ ጥልቁ ውስጥ ያሉ፣ ጥልቁ ሲኦል ውስጥ ያሉ፣ በምድር ያሉ ማንኛውም ስም ያላቸው አለቆች፣ ስልጣናት፣ መሪዎች፣ የአገር መሪዎች፣ አስተዳደሮች፣ ማናቸውም ስጋ ለባሾች ወደ ላይ ከፍ ስትሉ አለቆች፣ ስልጣናት፣ የቅዱሳንን መላእክቶችን ጨምሮ ጉልበት ያለው ሁሉ በዚህ ስም እንዲንበረከክ እግዚአብሔር አንድ ጊዜ ወስኖ ይህንን ጌታ ቀባው። አንድ ሰው ኢየሱስን ሲጠራ ማን ነው የሚጠራው? በሰማይም በምድርም ከምድርም በታች ያለውን ይህንን ጉልበተኛ ስም ነው። አንድ ሰው ብድግ ብሎ ኢየሱስ ይበላል። ይህን ስም ሲጠራ የሚያፍር ሰው ካለ ራሱ የአጋንንት ዘመድ ነው፣ የጠንቋይ ዘመድ ነው፣ የደጋሚ ዘመድ ነው፣ የመዋርተኛ ዘመድ ነው። አንሳና ጩሁና ኢየሱስ በል። ይህ ስም የተቀባ ስም ስለሆነ አንዳንድ ሰዎች ኢየሱስ ሲሉ አንተ መናፍቅ ነህ እንዴ ተብለው እንዳይባሉ፣ አንተ ለካ ጴንጤ ነህ ዘርበል ካደገበ እንዳይባሉ፣ ሰይጣን የቆሸሸ አስመስሎ ስሎታል። እግዚአብሔር ግን በቃሉ በሶስቱም ዓለማት ውስጥ ከፍ ብሎ ገኖ በስልጣን የሚንቀሳቀስ የእግዚአብሔርን ጉልበት የተሸከመ ኃይለኛ ስም ነው። አንተ ግን ለመጥራት የምታፍር ከሆነ የአጋንንት ዘመድና አንድ ሰው አይደለውም የሚል ሰው ኢየሱስ ይበል። ይህን ስም ትጠራዋለህ ወይ በሉት። አሁንማ እህቴ እዚህ ጋር ሙስሊሞች፣ የተለያየ እምነት ያላቸው ይህን ስም ይጠራሉ፣ ይድናሉ። ለምን? ስሙ በሶስቱም ዓለም የተቀባ ነው። ይህ ስም አዳኝ ነው። በየትኛውም ሃይማኖት ውስጥ ያላቸው እወቁልን፣ መጽሐፍ እንደሚናገር እንላለን፣ ይሄ ስም የተቀባ ስም ነው። በዚህ ስም የሚያፍር የእግዚአብሔር ወገን አይደለም። በዚህ ስም የሚያፍር የክርስቶስ ወገን አይደለም። በዚህ ስም የሚያፍር የጨለማ ወገን ነው። ነገር ግን ኢየሱስን የማይወድ ነው እንደሚል የእግዚአብሔር ቃል፣ የማይወደው ደግሞ የተረገመ ይሁን ተብሎ እንደተጻፈ እኔ ከእርግማን በላይ እንጂ በታች አይደለው የሚል ሰው ጮክ ብሎ አሁንም ኢየሱስ ድገሙ፣ እንደገና እንደገና ድገሙ፣ የመጨረሻ ይህ ስም ጀግና ስም ነው።
የስም የተቀባ ስም ነው። የስም ዓለም ሁሉ ሚንቀጠቀጥለት የሚታየው የማይታየው የሚርገፈገፍለት ስም ነው። በዚህ ስም የሚያፍር የርሱ ወገን አይደለም። ስለዚህ ወንድሜ ግባ፣ ታክሲ ውስጥ ጥራው፣ ባጃጅ ውስጥ ጥራው፣ ባቡ ዛንትን ውስጥ ጥራው፣ የትኛው መስሪያ ቤት የሚጠራ የማይታፈርበት ስም ነው። አሜን። ወዲያውም የጠራው በአንተ ከንፈርና በአንተ ምላስ ነው። ያንተ ከንፈር አልተከራየም፣ እላይህ ላይ ነው ያለው። እግዚአብሔር አምላክ ይባረክ። ማን ያገባዋል? ጥራው። ሄድ ኢየሱስ በልባከ ጂባጋንዲ ብራኮዲያማስ። ምናልባት ይህን ስም ስጠራ በግራና በቀኝ አብሮ የተሳፈረ ሰው ቅር የሚለው ከሆነ እንደ ጴንጤ እንደ መናፍቅ የሚያይ ከሆነ መናፍቅ ማለት የእግዚአብሔርን ኃይል የካደ እምነት የሌለው ሃይማኖት የሌለው ማለት ነው። አንተ ግን እምነት አለ፣ የእግዚአብሔርን ኃይል አልካድክም። መናፍቅ ቢፈለግ የሚጠራው የት እንደሆነ እናውቃለን። መናፍቅ አምላኩን 8 ያረጋ 18 ያረጋ 20 ያረጋ ነው። እኛ ግን በእግዚአብሔር ልጅ በጌታ በኢየሱስ እናምናለን፣ ኃይሉን አልካድንም። መናፍቃን እዛ ናቸው፣ እዚህ ግን ኢየሱስ ይከበራል። አንድ ሰው ጮሆ ኢየሱስ ይበል። ሃሌሉያ፣ አሜን አሜን። የኢየሱስ ስም አሜን አሜን አሜን። እግዚአብሔር አምላክ ስሙ ይባረክ። የእግዚአብሔርን ኃይል አልካድንም፣ እግዚአብሔርን አልካድንም። አምላክ አለን። በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ያመነ የዘላለም ሕይወት አለው። የት የት? ወዴት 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 ወዴት? በዚህኛው መቶ እጥፍ በዛኛው የዘላለም ሕይወት ተቀብለናል። አንድ ሰው ጮሆ ኢየሱስ ይበል። አየ የማይገባ ዓለም ላይ የማይገባ ነገር ሰጥሁና ኢየሱስ ስትል እይ መናፍቅ ይሉኛል ብለ እግዚአብሔር ትላለ። ዝም በል ጸጥ በል። የምን እግዚአብሔር ነው? አሜን። አይ አፍረ ነው እግዚአብሔር የሚታፈርበትም ስም ሆኖ ወይም ደግሞ መቀየሪያ ስም ምርጫ ያለው ስም ሆኖም አይደለም። ግን አንተ ለምን እንደማትል አውቃለሁ። አንድ ሰው አሜን አላለም? ሄድ የማያምኑ የማያምኑ ሰዎች የጠራኸው በምላስ ነው። ጥራው ይህን ስም ከገባ እጅን አንሳና እዚህ አራት ማዕዘን ግድግዳ ውስጥ ወይም ቤተ ክርስቲያን ስትመጣ አይደለም የምጠራው፣ እዛም እዚህም የትም የሚጠራ ስም ነው። እጅን ብድግ አላፍርም የሚል ሰው ሰባት ጊዜ ኢየሱስ ይበል። ዛሬ አንድ ነው ይሄ፣ ሁለት ነው ይሄ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስሙ መዳኛችን ነው። ሃሌሉያ! ስሙ መዳኛችን ነው። የሚታፈርበት ስም አይደለም። ከዚህ ስትወጣ ጥራው ይህን ስም። ይህን ስም ስጠራው ጠላት እንደ ጎልያድ ወደፊት ይወድቃል። የአባቴ መንፈስ ያገኘዋል። እግዚአብሔር አምላክ በሕይወት ላይ ብልጽግናን፣ ከፍታን፣ በረከትን ያዛል። ለምን? የማይታፈረውን ጌታ ይዛል። አሜን። ስለዚህ አጠገባችሁ ያለውን ሰው ይህን ስም ስጠራ እንዳታፍር በሉት። ይሄ ብርጭቆ ሲወድቅ እንቅፋት ሲመታ ብቻ የሚጠራ ስም አይደለም። ንገሩኝ ንገሩኝ፣ ይሄ ስም በሉት። እንቅፋት ሲመታ እና ብርጭቆ ሲወድቅ የሚጠራ ስም አይደለም በሉት። ልንገር ዛሬ በሉት፣ የሚጠራው ስም በሉት፣ ከስምም ሁሉ በላይ ስም የተሰጠውን በሶስቱም ዓለማት የከበረ ስም ነው። ይሄ የከበረ ስም ሲጠራ ራሱ የጠራው ይከብርበታል። አዎ፣ ሰይጣን እንዲሆነው እንዲገልብጦ ነገረህና የተገለበጠ ይሁን። አሜን። አንድ ሰው ጮሆ አሜን ይበል። ስለዚህ ዛሬ እናገራለሁ ለድሬዳዋ መንፈሳዊ ልጆቼ ናቸው እዚህ ውስጥ ያለ ጠቅላል በዚህ አገልግሎት ተጽዕኖ ስር ስሙኝ አንዴ፣ ስማኝ ስማኝ አንዴ። ኢየሱስ ክርስቶስ የተባረከ ይሁን። ንገሩት፣ በዚህ ስም አላፍርምና አትፈር በሉት። አንድ ሰው ጮክ ብሎ በዚህ ስም አላፍርምና አትፈር ይበል። በዚህ በኩል ያለው አንድ ሰው ጮሆ አሹ ይበላ። ኢየሱስ ክርስቶስ ጌታ ነው። አሜን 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 አሜን። እልልታ ለኢየሱስ፣ ጭብጨባ ለኢየሱስ። ይህ ስም ታላቅ ነው። አሜን። ይህ ስም ስንቱን ፈታ። እንዲሁ በእኔ ታሪክ እንኳን ስንት ነገር ልንገራችሁ። ስንቱ ፈታ። አሜን። የትኛው ስም ነው እንዲህ ሲሰራ ያያችሁት? ለዚህ ቃል ምስክር ነኝ የሚል ሰው ጮሆ እንደገና ኢየሱስ ክርስቶስ ይበል። የሆነ ነገር ከላያችሁ ላይ ይበጠሳል። የሆነ ነገር ከላያችሁ ላይ ይበጠሳል። የሆነ ነገር ከላያችሁ ላይ ይወድቃል።
አሜን። አየስም ሲከብር ስም ከፍ ሲል ስም ሲወጣ ስም ሲነሳ እግዚአብሔር አምላክ ስምን ከፍ ሲያረጋው የሆነ የሚሆን ነገር አለ በዛ ስም። አሜን። ሃሌሉያ። አሜን። መንፈሳዊ ዓለም ላይ ስም ወሳኝ ነገር ነው። አንድ ሰው አሜን አላለም? አሜን። ስም ኤክስፕረስ የሚደረግበት አንድ ሰው ማንነቱ የሚለካበት መንገድ ነው። አሜን። ስምህ ወይም ስምሽ አንቺን የሚያወራ ነው፣ አንተን የሚያወራ ነው። አጠገባቸው ያለውን እስቲ ስም አለ እንዴ በሉት እስቲ። ወይ ስምህ ዝም ነው? አንዳንድ ሰው እስቲ ስም የሌለው ሰው አረፍ በሉ ቆይ አንዴ። ስም የሌለው ሰው የለም? የሌለው ሰው ቀጥ ብሎ እንደዚህ ብሎ ይምጣ። መቼም እጁን አያወዛውዝ። ስም ያለው ሰው እጁን ያሳየኝ እስቲ። ስም ያለው ሰው አጭርም ይሁን ረጅምም ይሁን አንድ 15 ቃልም ይሁን 3 ቃልም ይሁን በሁለትም በአንድም ቃል ይሁን። አሜን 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 አሜን። ኢየሱስ ክርስቶስ ይባረክ። ስም አላችሁ? ጌታ ይባረክ። ስሙኝ አንድ ነገር፣ ስማችሁ በሚጠራበት ቦታ ሁሉ ወይም የእናንተ ስም በሚታወቅበት እናንተም ስለ ስማችሁ በተረዳችሁበት ሁሉ እናንተ ታሪካችሁ ከተወለዳችሁበት እስከምትሞቱበት ያለው ከፍታችሁ፣ ዝቅታችሁ፣ ውርደታችሁ፣ የትኛው በረከታችሁ ስለ እናንተ ያለው ታሪክ ሁሉ ያለው የት ነው? ስምሽ ውስጥ ነው። ስምህ አንተን ያወራል። አጠገባ ያለውን ሰው ስምሽ አንተን ነው የሚያወራው በሉ። አልሰማችሁም? አልሰማችሁም? ያንተ ስም ስለ እኔ አይደለም የሚያወራው፣ ያንተ ስም ስለ አንተ ነው የሚያወራው በሉት። ያንቺ ስም ስለ እኔ አይደለም የሚያወራው፣ ያንቺ ስም ስለ አንቺ ነው የሚያወራው በሉት። ስም ይናገራል በሉ። ስም አንቺን ያወራል በሉት። አንቺ ያለሽው በሉት፣ ወይም አንተ ያለኸው በሉት። ምን ውስጥ ነው? ስምህ ውስጥ ነው ያለው። አንድ ነገር ልንገራችሁ፣ በጨለማው በብርሃኑም ዓለም ውስጥ ምስጢር ነው ይሄ። ስምህን አገኘ ማለት አንተን አገኘ ማለት። ስለዚህ ነው ያ ጠንቋይ እስቲ እንደምንም ብለ ስሟን አምጣልኝ። ስምሽ ናፍቆት እኮ አይደለም፣ ስምሽን ሲያገኘው አንቺን ስለሚያገኝ ነው። እዚህ ውስጥ አንድ ሰው ዛሬ አሜን አላለም? ኦ አላችሁ እዚህ ውስጥ? እግዚአብሔር ዛሬ የሆነ የሚሰራው ነገር አለ ዛሬ። ኢየሱስ ይባረክ። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 9 ላይ እንደዚህ ያለው፣ በምድር ካሉስ ታላላቅ ስሞች ተርታ ስምህን አድርገዋለሁ አለው ዳዊትን ሲናገር። እኔ አንተን አለ ስምህን ነው። ስሙን ሲያረገው ዳዊት አብሮ ተነሳ። ዛሬ ወይ ስም ይቀባል ወይ ስም ይቀየራል። አንዳንዶች እንዲህ ሲሉ አላያችሁም? እንዲህ ሲሉ አልሰማችሁም? ስሜ ጠፋ ወየው ብሎ ሲያለቅሱ ከግርግዳ ጋር ሲጋጩ ወየው ብሎ አላችሁ? ለፊደሉ አይደለም፣ ስሙ ውስጥ እሷ ስላለች ነው እኮ። ስሙ ውስጥ ሰውየው ስላለ ያንገበግበዋል ወየው እያለ። ስሙ ሲጠራ ሰውየው ምን ይላል? አቤት ይላል። ምኑ ነው? ማንነቱ ነው። ኢየሱስ ክርስቶስ የተባረከው። አሜን አሜን። አየ ያ ጠንቋይ አንተን ለማሰር ስምህን ሲያስስ ነው የሚውለው። ጎረቤት ላይ ስም ይፈልጋል፣ እዛ እነንትና ሰፈር ስም ይፈልጋል፣ እነንትናም ይፈልጉታል። ምክንያቱም ስምህን ካገኙ ወይም ስምሽን ካገኙ ቀለል አድርገው አንቺን ማሳበድም ካለባቸው በር መዝጋትም ካለባቸው። አያችሁ ብዙዎቻችሁ እዚህ ስማችሁ ተይዟል፣ ዛሬ ግን ስማችሁ ይፈታል። አየህ ያንቺ መወራጨት፣ ያንተ መወራጨት፣ ዝም ብለህ ስትወራጭ በፍጹም አይለቅህም። ድህነቱ አይለቅህም፣ መከራው አይለቅህም። ከፍታ ትፈልጋለህ፣ አይሆንም። ስራ መሳካት ይፈልጋል፣ አይሆንም። ለምን ትወጣጠራለህ? የታሰረበት የቱ ጋር እንደሆነ ስለማታውቀው። ልክ ስም ሲፈታ አንተ ትወጣለህ። ጂማ ዳቡ ጋራባ በዲያ ማሰፋ። እግዚአብሔር አምላክ ዛሬ የአንድ ሰው ስም ጠንቋይ ቤት ይሁን፣ ደጋሚ ቤት ይሁን፣ ጎረቤት ይዞት ይሩጥ ወይ አስራ ቦታ ያገኘው ዛሬ እዚህ ቁጭ ብለህ ስም ይፈታል። ያንተ
ያንቺ ስም ሲፈታ እግዚአብሔር አምላክ አንቺን ራሱን ይፈታል። እግዚአብሔር አምላክ ለኛ በረከት አርጎ ለመስጠት ኢየሱስ ክርስቶስ ወደ አባቱ ወደ ሰማይ ከፍ ከፍ ካለ በኋላ ስሙን ቀባና አስቀመጠው። አሜን። ይሄ ስም ማንነቱ ነው። ይሄን ስም ስጠራ ሰማይ ይገናኛል። በስ አጂያ ካቱ ብራዲያ ማሶፖ። አሜን አሜን አሜን። ይሄን ጌታ ፊት ለፊት ያየው የለም። እንደው በአካል እንኳን እንዳይገናኘው ከሁለት ሺህ ዓመት በፊት የነበረ ነው። እግዚአብሔር ግን ያንን ገናና የሆነውን ኃይሉን እዚህ ማስቀመጥ ሲፈልግ ስም አስቀመጠና ሄደ። አለቀ። አንድ ሰው ጮሆ ኢየሱስ ይበል። ይሄ የተቀባ ስም ያንተን ስም ዛሬ ይፈታል። ለምሳሌ እዚህ አልማዝ የሚባል ስም ታስሮ ከሆነ አልማዝ የምትባለው በአካል ጠንቋይ ቤት ሳይወስዷት አስረውም ተሸክመውም ምንም አድርገው እዛ ቤት ሳያስገቧት በፊት አልማዝ የሚለውን ስም ብቻ ይዘው ሄደው ቁጭ አድርገው አጁዛ ብላ ምን ብለው እሷ ቤቷ ተቀምጣ አገር ሰላም ብላለች። ስለ እሷ የሚደረገውን አጠለ ጥምጥም አድርገው እዛ አስቀምጠዋል። ከዛ አልማዝ እንደ ድሮ ስትል ነገሩ አይሆንም። አረ ተበተነ፣ ምን እንደሆነ አላቅም ትላለች። ወደዚህ ሶ አረ ሌሊት መተኛት አልቻልኩም ትላለች። ምኗ ታስሮ ነው? ስሟ ውስጥ እሷ አለች። ስለዚህ አልማዝን ለመፍታት አልማዝን መንካት ብቻ አይደለም፣ መጀመሪያ ስሟን ዛሬ ማጃቪጋቱ ሳካሊቫንዲ አብሮኮቦሲ ካራቫጋዲያ ማሶፖ። ዛሬ አንድ ሰው ብድግ ብሎ እፈታለሁ ይባል። እግዚአብሔር ዛሬ ያለኝ ሰው ስሙኝ፣ ስሙኝ፣ ዛሬ ስሙኝ። የተጨነቃችሁ ያለቀሳችሁ፣ ነገር አልሳካ ያላችሁ፣ ምንም ቤት የፈረሰባችሁ፣ ትዳራችሁ ሰላም ያልሆነ፣ ኑሯችሁ፣ መንገዳችሁ፣ ጤናችሁ ብልሽት ሽት ያለ፣ ዝም ብላችሁ የምታለቅሱ፣ አረ እንዴት ነው፣ አረ ወዴት ነው ያላችሁ፣ ሕያው እግዚአብሔር ምስክር ነው። እግዚአብሔር የእያንዳንዳችሁን ስም ዛሬ ይፈታል። ይህ ስሙ ሲፈታ አንድ ሰው ወደ እግዚአብሔር ወደ አምላኩ ከፍ የሚል ምስጋናና ምዳሴ እንዲሁም ምስክርነት ይዞ ይመጣል። አጠገባችሁ ያለውን ሰው ስምሽ ይፈታል ዛሬ በል። አንድ ሴት መጣች። እንደዚህ ስታያት በጣም መልከ መልካም ነች፣ ብዙ ነገር ያላት ግን እኔ ማግባት ያለብኝ ስም ጠራችና ይህም ብቻ ነው አለች። እሱ ከአንቺ ጋር አልሆንም ካለኝ ነፍሴ ልትወጣ ነው የሚደርሰው አለች። እንደዛ ነው አልኩ። አዎ አንድ ነገር ልንገርሽ፣ እርግጠኛ ሆኜ ልንገርሽ እህቴ፣ ይህንን ሰውዬ አትወጂውም አልኳት። እንዴ አዲስ ነገር ቅርታ አርግልኝ እግዚአብሔር ሰው አለች። እንደዚህ ብላ በጣም ነው በቃ ማግባት የምፈልገው ሰው ካለ እሱ ወደኋላ እንደው እዛ ፓስፊክ ውቅያኖስ ውስጥ ሄደው ቢጥሉኝ ይሻላል አለ። መጀመሪያ ስታገኘው እንዴት ነበረ? መጀመሪያ በምድር ላይ የምጠላው እንደሱ ሰው አልነበርም አለች። ከሆነ ጊዜ በኋላ በህልሜም እሱ፣ ወጥ ስሰራም እሱ፣ ስተኛም እሱ፣ ስበላም እሱ። አይ አንቺ ሁለተኛዋ ሳትሆኝ የመጀመሪያዋ ሴት ነሽ አለ። ኢየሱስ ክርስቶስ የተባረከውን እህቷን ይዛ ነው የመጣችው። እህቷ ከስዊድን ሀገር ነው የመጣችው እና ይህን ሰው እንዳገባ ጸልይልኝ። እንድታገቢ ሳይሆን ምጸልይልሽ እንድትተዩ ነው ምጸልይልሽ። ምክንያቱም እግዚአብሔር አምላክ ሲናገረኝ ስሟን ወስዶ በዘጠኝ ሺህ ብር ቆልፎታል። ማንንም ማየት አትችልም። አንዳንድ ሰው እኮ አንዳንድ ሰው ዛሬ ትፈታላችሁ። የዘጠኝ ሺህ ብር የመስተፋቅር ድግምት ከለዋ ላይ ሲነሳ ብላ ተነሳች። እንዴት ነው አሁን ስትሉኝ፣ እከሌ ስለ የቱ እከሌ አለች። እንግዲህ አሁን እንዲህ ስትል እኔ አላልኩም አለች። በደመ ነፍስ ነች። አያ አንዳንዱ ሰው ታስሮ ነው። ትፈትያለሽ፣ ትፈታለህ። አሜን። እ ኖርማል ያልሆነ እዛ ደጋሚ ቤት ስምሽን የቆለፈ እንትን እንትን ያታጋዛጊ አሮቦስ ያፕራዲያ ያው እጆቻችሁን አንሱ። ብዙ ሰው የሚጨነቀው ብዙ ሰው እየተጫወተበት ያለው ደጋሚ ነው፣ ጠንቋይ ነው እየተጫወተበት ያለው፣ ጥብ ጥብ እየተጫወተ እሱ መኖር የሚፈልገውን አይኖርም። ምክንያቱ ምንድን ነው? ስሙ ታስሯል። ከአንቺ ጋር ያለው አንዱ ተነስቶ ንግድ ጀምሮ ሶስት ሱቅ አድርጓል፣ አራት ሱቅ አድርጓል። አንቺ አንዱንም ዘግተሻል። ምክንያቱ ግን አንድ ነው። አንቺን የዘጋ ስምሽ ላይ ያዘጋ ራሱ ይዘጋል ዛሬ
ለምን አሜን አይልም አንድ ሰው? ዛሬ እጆቻችሁን አንሱን አባ በሉስቲ። ስሜን ፍታው። ስም ያለው ሰው አለ እዚህ ውስጥ? ስማችሁን ጥሩና ፍታው በሉ። ድገሙ እንደገና። ድገም እንደገና። ድገሙ እየሰማ ነው እግዚአብሔር። እስም ተዘክቶበታል። ፍታው እንደገና በሉና ጸልዩ። ስማችሁን ጥሩና ፍታ በሉ። ዛሬ ደጋሚ ያስቀመጠበት፣ ጠንቋይ ያስቀመጠበት፣ አስማተኛ ያስቀመጠበት፣ ሞራ ገላጭ ያስቀመጠበት፣ ምቀኛ ጎረቤት ያስቀመጠበት፣ የሥራ ጓደኛ ያስቀመጠበት፣ ስምሽን አስሮ በአንቺ ስም የሚነግደው እግዚአብሔር አምላክ ስምሽን ይፈታል። ዛሬ እግዚአብሔር አምላክ ከላይ ላይ ያፈርሳል። አንድ ሰው ጮሆ ይነሳል ይበል። አሁን ይወላችሁ ስሙኝ፣ ስምሽ ሲፈታ አንቺን እግዚአብሔር ወደ ብልጽግና ያነሳል። በቃ እግዚአብሔር አምላክ ከፍ ያደርግሻል። አንቺ የችግርሽ እሱ ነው። አሜን። ስትታይ ልክ ነው ሁሉ ነገር፣ ንግ ልክ አይደለም። እዛ ልክ እንዳይሆን ያደረገው ስምሽ ነው። አሜን፣ አሜን፣ አሜን። አየ እግዚአብሔር አምላክ ከያዕቆብ ጋር ጉዳይ አለው። አየ ያዕቆብ የሚለው ስም በራሱ አየ ጉዳይ ባይኖር ኖሮ አንተ ስምን እቀይራለሁ። አንዳንዶች እኮ በጨለማ ዓለም ያሉት ቀድሞ ገብቷቸዋል። ሰምታቸዋል። በአዋጅ ስማቸውን ያስቀይራሉ። ግን የሰሙት ከዛ ከጨለማ ዓለም ስለሆነ ያው ነው እንጂ ዛሬ እግዚአብሔር አምላክ ለአንድ ሰው ታምራት ያደርጋል። እጆቻችሁን አንሱና ዛሬ በሉ፣ ስሜ በኢየሱስ ስም ይፈታል። ያው ስሙኝ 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 ስሙኝ። ያው አንድ ደጋሚ እግዚአብሔር ገሰጸው። እንዴት ነው ግን የምትሰራው? አንድ ሰው እንዲያርግልኝ ብሎ ሲመጣ ስሙን ጽፋለሁ አለ እዚህ። ከዛ በኋላ የጨጨጨጨ ምናምን እላለሁ፣ የአጋንንት ቋንቋ ነው። እሱን አረ ደባልቀውና እንደዚህ አስረዋለሁ አለ። የሰውየውን ስም አስረውና ከዛ በልብስ ስፌት በርም ይሄ የልብስ ሰፊ ክር የለም፣ በሱ በቀጭኑ በጥንቃቄ ጠመጥመዋለሁ አለ እና ኪኒን አስመስለዋለሁ አለ። የኪኒን መንፈስ ከዛ ስላለ ወስጄ እኔ የምጠነቁልበት ገልማ ስር ቀብረዋለሁ አለ። በቃ ሰውየው ተቀበረ አለ። ከዛ በኋላ አንተ ዝም ብለህ እንዲህ አይሆንም፣ ትቧጥጣለህ፣ ተራራ ትቧጥጣለህ፣ ስም ተቆብሯል። ዛሬ እግዚአብሔር የተቀበረውንም ያወጣል ዛሬ። ቼማካዲያ እጆቻችሁን አንሱ። አየ ሚስጥር አለው። አንቺ ከሰው የተለየሽ ሆነሽ አይደለም ነገር እምቢ የሚልሽ፣ ከሰው የተለየ ሆነ አይደለም ነገር እምቢ የሚጣመምብህ። ሰው የማይወድሽ፣ ሰው የማይወድህ፣ ሰው የሚጠላ፣ ሰው ምክንያት አለው። ዛሬ የአባቴ መንፈስ በናዝሬቱ ጌታ በኢየሱስም እያንዳንዳችሁን ስማችሁን ከተቀበረበት ቦታ ያወጣዋል። ዛሬ እኔ እዚህ እየጸለኩ የአንዳንዶቻችሁ ስም ከተራራ ስር እግዚአብሔር ያወጣዋል። እጆቻችሁን አንሱ። አንዳንዴ አንዴ ተዋዶ የተጋባ ዛሬ ጀርባና ጀርባ ሆኖ አይን ላፈር ተባብሎ እግር የሚያወጣ ስም ነው፣ ስም ነው፣ ስም ነው፣ ስም ነው። ከዚህ በኋላ ስማችሁ ለጠንቋይ አይመችም። ደጋሚ ተቀብሎ መድገም አይችልም። ዛሬ በኢየሱስ ስም ስማችሁ ይቀየራል አልኳችሁ። ተቀበሉና አሜን በሉ። ይሄ ስምሽ ሲፈታ ሰፈርሽ ውስጥ እግዚአብሔር አምላክ ከፍ ከፍ ማድረግ ጀምሯል። እዛ ያለሽበት ሰፈር ከተማህ ላይ እግዚአብሔር አንተ ከፍ ከፍ ማድረግ ጀምሯል። ለምን ብትል እግዚአብሔር ስም ከቀባ አንተ ተቀባህ ማለት፣ አንቺ ተቀባሽ ማለት። አንድ ሰው ማነው ጮሆ አባት ሆይ ስሜን ፍታ የሚል? አባት ሆይ ስሜን ፍታ በሉ። አባት ሆይ ስሜን ፍታ በሉ። ፓፓፓፓፓፓፓፓ ዛሬ የአንድ ሰው ስም ካልተፈታ የፕሮግራም አይዘጋም። የአንድ ሰው ስም ነፃ ካልሆነ የፕሮግራም አያበቃም። አባቴ እግዚአብሔር ዛሬ የአንድን ሰው ስም ይፈታል። ዛሬ የተደገመ ስም ነፃ ይወጣል። ይሄ የተያዘ በደብተራ በጠንቋይ የተጠመጠመበት ስም ቀይ እስክርቢቶ የተጻፈ በግዕዝ የተጻፈ በአረብኛ የተጻፈ እዛ ሀገር የተጻፈ ሱዳን ላይ የተሰራ የትኛውም ዓለም ላይ የተሰራ የሟርተኛ ድግምት ዛሬ በኢየሱስ
ይፈርሳል። ይፈርሳል። አንድ ሰው ጆቹን አንስቶ ዛሬ በሉ፣ የተያዘው ስሜ፣ የተያዘው ዓለሜ፣ የተያዘው ስኬቴ፣ የተያዘው ድሌ በሉ። ዛሬ ስሜ ሲፈታ ይፈታል። አዋጅ አዋጅ ለድሬዳዋ ቅዱሳን አዋጅ አዋጅ አዋጅ። ከእንግዲህ በኋላ ስማችሁ እንዳይታሰር የእግዚአብሔር መንፈስ ስማችሁን ይቀባል። እልልታ ያለው ሰው ኢየሱስ ይባረክ። አጠገብ ያለው ሰው እባክህ ከዚህ ቀን ጀምሮ ትስቅ ያለሽ በላያት እባክህ። ሳቅ ቤትሽ ይገባል። ደስታ ቤትሽ ይገባል። ሐሴት ቤትሽ ይገባል። ክብር ቤት ይገባል። ከፍታ ቤት ይገባል። የአባቴ መንፈስ በሎ ሊያድንሽ በሎ ገባ ዛሬ። ሃይ የሚሆነውን ታያለ። እግዚአብሔር አምላክ ስምህ እንደተዋረደ አይቀርም። ልክ እከሌን አጣቀት ወይ እሷን ተዋት ተበለሽ ነበር አይደለም? ነገር ይቀየራል። አዎ ስሚ ከዚህ በኋላ ስም ሲቀባ ሐሜተኛ አራት ሆኖ ስድስት ሆኖ ቡና ላይ ያንቺን ስም ማንሳት አይችልም። ይህ ስም የተቀባ ነው። አሜን። ደጋሚ በጠንቋይ መክን አማካኝነት ወይ በደጋሚ በአስደጋሚ በአስጠንቋይ አማካኝነት ስምሽን ተቀብሎ መስራት አይችልም። ለምን? ስምሽን እግዚአብሔር አይ ፕሮፌሳይ በኢየሱስ ስም ትንቢት እናገራለሁ። ዛሬ የአንድ ሰው ስም ይፈታል። ዛሬ እግዚአብሔር እንደዚህ ነው የሚል፣ ስም ሲፈታ የምትሻው እጅ ይገባል። አሜን። የምትፈልጊው እጅሽ ይገባል። አሜን። አምላኬ እግዚአብሔር ዛሬ ከስምሽ ጉዳይ አለው። አሜን። አባ በይ ባክሽ። አባ ስሜን ፍታው ዛሬ። ስምሽ ሲፈታ ባንቺ ስም ታሪክ ውስጥ ያሉ ውድቀቶች አሁን ተንጠባጥበው ይወድቃሉ ራሳቸው። በስም ላይ የተዘጋጀ እንቅፋት ነገ ላይ፣ የዛሬ ወር ላይ፣ የዛሬ ዓመት ላይ፣ ዓመቱ መጨረሻ ላይ የተዘጋጀ አደጋ ዛሬ ይሰረዛል። ውድቀት ዛሬ ይሰረዛል። ለምን? እግዚአብሔር አምላክ ስምህን ከፍ ስምሽን ከፍ እልልታ አንድ ሰው አሜን ይበል። አንድ ሰው እንደዚህ ይላል፣ ሰድቦት አንድ ጊዜ እንደዚህ ይላል፣ ሰድቦት ሂድ ብሎ አመናጭቆት ከዛ ከሰሜን አካባቢ መጣ ነው። ስደበኝ እንደፈለገ ግን ስም ማን ነው ይለዋል። ዘለቴድ ያሱ ባካችሁ እጆቻችሁን ከፍ አድርጉን። አየ ዝም ብሎ አንዳንዱ ሰው አንዳንዱ ሞኝ ነው። በእግዚአብሔር መንፈስና ከበባ ከለላ ውስጥ ከሌላችሁ ሱፐርናቹራል ወይም ከእግዚአብሔር ቅባት የተነሳ ከተፈጥሮ በላይ የሆነው የእግዚአብሔር ህልውና በላያችሁ ላይ ከሌለ ዝም ብላችሁ አትተዋወቁ። ሰው ማታቂ ሰው መጥቶ እንተዋወቅ ይላል። ስምሽን አንቺ በቃ ከናያትሽ ትዘረዝሪያለሽ። ጨርሷል በቃ በቃ እንገናኛለን ይሻል ያገኝሻል። ወጋውት ዛሬ ዝም ብለህ ትዘረዝራለህ እንዴ? እጅን አንሳ። መንፈሳዊ ዓለም ስም መገናኛ ነው። እየሰማ ነው? ለብርሃኑም ለጨለማውም። ዛሬ ግን እግዚአብሔር አምላክ እጆቻችሁን አንሱ። በዚህ ጋር ያላችሁ፣ በዚህ ጋር ያላችሁ፣ በዚህም ያላችሁ የገባው አንድ ሰው አለ እዚህ ውስጥ። አዎ የሆነ ነገር የታሰረበት አለ። የሆነ ነገር መቶት ብሎት በዚህ ብሎ በዚህ ብሎት እምቢ ያለ ሰው አለ። የተጨነቀ ሰው አለ እዚህ ውስጥ። ዛሬ እግዚአብሔር አምላክ ስምሽን ይፈታዋል። ዛሬ እግዚአብሔር አምላክ ስምህን ይፈታዋል። ግዴለሽም የሆነ ነገር እጅሽ ይገባል። ይሄ የሰኔ ወር ከመውጣቱ በፊት አንድ ሰው ድንቅ ምስክርነት ለእግዚአብሔር ይዞ ይመጣል። ዛሬ ኢየሱስ ክርስቶስ ጌታ ነው። ያመነ ሰው ጮሆ አሜን ይበል።
እስኪ አንድ ሰው እጆቹን ያንሳ፣ ሁለት እጆቹን። አይኖቻችሁን ጨፍኑና ጌታ ሆይ በሉ። እባክህን ስሜን ፍታ ዛሬ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።